አሁን ዛሬ የማንተክል የማንንከባከብ ከሆን ከጥቂት ዓመታት በኋላ አፈር እየተሸረሸረ እየተወሰደ ከሆነ ጊዜ በኋላ እንትከል እንኳ ብንል ለመትከያ ቦታ የሚሆን አፈር አናገኝም። የተቆረጠ ዛፍ በሶስት ዓመት በአምስት ዓመት በአስር ዓመት ሊተካ ይችላል። የተወሰደ አፈር ግን በአንድ ሺህ ዓመት አይተካም። አፈር መልሶ የልማት ምንጭ ለመሆን በጣም በርካታ ሺህ ዓመታት ይፈልጋል። መንከባከብ ተስኖን መትከል ተጨማሪ ዕዳ እንደሆነብን ሁሉ መትከል ቢሳን ደግሞ ነገ እንደ ሰው መኖር ኤግዚስት ማድረግ ወደምንቸገርበት ደረጃ ስለምንሸጋገር ኃላፊነት የምንወጣ ማህበረሰብ ሰዎች ህዝቦች እንድንሆን መትከልን ባህል ማድረግ ዛሬ ካለው ትውልድ የሚጠበቅ ይሆናል።